ሴኪሪቲ ካሜራ አለ ወይ፣ ማሳጅ ቤቶች ውስጥ አለ ወይ፣ እንዲሁም ደግሞ ሽንት ቤቶች ውስጥ አለ ወይ ብለን ከመሳቀቃችን የሚገላግለን እፎ የሚያስብለን አንድ አፕሊኬሽን ዛሬ አስተዋውቃችኋለሁ። በየመኝታ ቤቱ፣ በየማሳጅ ቤቱ፣ በየሽንት ቤቱ የደህንነት ካሜራ ተገጥሟል ወይ የሚል ስጋት አለቦት? እንግዲያውስ ይህን ቪዲዮ ይመልከቱት፣ አሪፍ መፍትሄ አለ። ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ያድርጉ። ሰላም ሰላም ነፍሶቼ፣ እንዴት ናችሁ? ሁሉ አማን፣ ሁሉ ፒስ፣ እግዚአብሔር ይመስገን አለሁላችሁ። እንዴት ነበር ሳምንቱ? ሁሉ ነገር አማን ነው? ጤና እንዴት ነው? ራሳችሁን እየጠበቃችሁ ነው ብዬ አስባለሁኝ። ይሄ ኮሬክስ እንግዲህ ጫን እያለ ነው፣ አሁን ሰሞኑን እንግዲህ እየጨመረ ነው። ብቻ ራሳችሁን እንድትጠብቁ እመክራችኋለሁኝ። ሰላምና ፍቅር፣ ጤና ደግሞ የኔ ምኞት ነው ማለት ነው ለእናንተ። በደህንነት ካሜራ ሴቶችን በተለያዩ ቦታዎች ላይ እየቀረጹ እንግዲህ ሰዎች እንደዚህ ገንዘብ ማግኛ ኢንከም ሜካኒዝም እንዳደረጉት እየተወራ ነው። ቆየትም ብሏል ይሄ ነገር። እንግዲህ ቴክኖሎጂ አብሮ ሲመጣ እንደዚህ አይነት ችግሮች አብሮ መምጣታቸው የማይቀር ነው። ነገር ግን እንግዲህ ቴክኖሎጂ ጥቅምም እንዳለው ጉዳት አለው፣ ችግርም እንደሚያስከስት መፍትሄም ይፈጥራል እና ለዚህ እንግዲህ በየመኝታ ቤቱ እየተደበቀ ሴኩሪቲ ካሜራ አለ ወይ፣ ማሳጅ ቤቶች ውስጥ አለ ወይ፣ እንዲሁም ደግሞ ሽንት ቤቶች ውስጥ አለ ወይ ብለን ከመሳቀቃችን የሚገላግለን እፎ የሚያስብለን አንድ አፕሊኬሽን ዛሬ አስተዋውቃችኋለሁ። ሂድን ዲቫይስ ዲቴክተር የምትባል በጣም ጸድ አፕሊኬሽን ነች። እንግዲህ እኔ ዛሬ ወደ አራት ዲቫይሶች ላይ የተለያዩ ዲቫይሶች ላይ ሞክረዋለሁ። በጣም የሚሰራ አፕሊኬሽን ነው። የስፓይ ካሜራዎችን ለይቶ የሚያወጣ የተደበቁ የደህንነት ካሜራዎችን ሲሲቲቪዎችን ለይቶ የሚያወጣ ነው። እንዳልኳችሁ አራት ዲቫይሶች ላይ ሞክረዋለሁ። አንደኛ ትክክለኛ ሴኩሪቲ ካሜራ ሰርቪሊየንስ ካሜራ ላይ ማለት ነው፣ እሱ ላይ ሞክሬያለሁ። ሁለተኛ ደግሞ የመነጽር ካሜራ እንዳለ ታውቃላችሁ ነፍሶች፣ ከሱ ላይ ደግሞ መነጽር ካሜራ አለች። እዛ ላይ የሚያለችውን ካሜራ እንግዲህ ዲቴክት አድርጎ ይሄ አፕሊኬሽን ነግሮኛል ማለት ነው። ሂድን ዲቫይስ ዲቴክተር የምትባለው አፕሊኬሽን። በሶስተኛነት ደግሞ ላፕቶፕ ላይ ሞክረዋለሁ። ላፕቶፕ ላይ ፊት ለፊት ዌብካም አለ። ዌብካሙም ላይ እንግዲህ ዲቴክት አድርጎልኛል፣ አግኝቶታል ማለት ነው። እንደገና አራተኛነት ላይ ስልኮች ላይ ያለ ካሜራንም በደንብ ለይቶ ዲቴክት የማድረግ አቅም አለው ይህ ሂድን ዲቫይስ ዲቴክተር አፕሊኬሽን ማለት ነው። እንግዲህ እነኚህን ዲቫይሶች አብረን እናያቸዋለን። በቪዲዮም ቀርጫቸዋለሁ፣ እንዴት ዲቴክት እንደሚያደርግም ማሳያቸዋለሁ፣ እንዴት እንደምናደርግም ማሳያቸዋለሁ። ነገር ግን እንዴት ይሰራል የሚል ጥያቄ ልታነሱ ትችላላችሁ። እንግዲህ ኤሌክትሮማግኔቲክ ፊልድን መከሰት በመጠበቅ እንግዲህ የሚሰራ አፕሊኬሽን እንደሆነ ነው የተረዳሁት። እንግዲህ ማንኛውም ኤሌክትሮኒክ ዲቫይሶች ኤሌክትሮማግኔቲክ ፊልድ ይፈጥራሉ። ከአቅማቸው የተለያየ ነው እንደየ ፐርፎርማንሳቸው ማለት ነው። ከፍተኛ የሚያመነጩ አሉ፣ ደግሞ በጣም ትንንሽ አሉ፣ ካሜራ አይነት ነገሮች ማለት ነው። ኤሌክትሮማግኔቲክ ፊልዳቸው አነስ ያለ ነው። እንግዲህ ያንን ኤሌክትሮማግኔቲክ ፊልድ በመለየት ነው ማለት ነው ይህ አፕሊኬሽን የሚሰራ። ነገር ግን ነፍሶቼ በጣም እንድታውቁት የምፈልገው ነገር እነ ቲቪ እና ሬዲዮ፣ ኦቨን ምናምን ያለበት አካባቢ ባትጠቀሙ ትመክራቸዋል። ምክንያቱም እሱ ነው ዲቴክት የሚያደርገው ኤሌክትሮማግኔቲክ ፊልድ ስላላቸው ማለት ነው። ይህንን አፕሊኬሽን ስትጠቀሙ እነኚህን ነገሮች ሙሉ በሙሉ አጥፍታችኋቸው ከሶኬትም ተነቅለው ቢሆን ቲቪ፣ ሬዲዮ፣ ስፒከር፣ ኦቨንም ካለ ቤታችሁ ውስጥ ኦቨን ያለ እዛ ክፍል ውስጥ የምትፈልጉበት ክፍል ያንን ነቅላችሁ አጥፍታችሁ መኝታ ክፍልም ከሆነ ያው ሽንት ቤቶች ላይ ኦቨን ምናምን አይኖርም ኦብቪየስሊ። ግን ካሜራዎች እንዳሉ ለማወቅ እነኚህን ኤሌክትሮኒክ ዲቫይሶች ኦፍ ብታደርጓቸው ኢዚሊ ይሄ አፕሊኬሽን በጣም በቀላሉ ዲቴክት አድርጎ የቱ ጋር ምን እንዳለ ያሳውቃችኋል ማለት ነው። ከእናንተ የሚጠበቀው ይህን አፕሊኬሽን ዲስክሪፕሽን ቦክስ ላይ ያስቀምጥላችኋለሁ ጭናችሁት እንግዲህ አሁን ማሳያችሁን ተከትላችሁኝ አብረን እንዴት እንደምናደርግ አሳያችኋለሁ። ከዛም ደግሞ የሞከርኩባቸውን ዲቫይሶች ቀርጬዋለሁ ቪዲዮ። አራት ዲቫይሶች ላይ ሞክሬዋለሁ ብያችኋለሁ። እሱንም አብረን የምንመለከተው ነው የሚሆነው ማለት ነው። ከእናንተ የሚጠበቀው ጭናችሁ ዲቫይሱ ላይ ስልካችሁ ላይ አፕሊኬሽኗን ጭናችሁ ጠጋ ብላችሁ ቀስ ብላችሁ አንድ ጊዜ የምትገቡበት ክፍል ወይም የተጠራጠራችሁበት ክፍል ማሰስ ወይም ሰርች ማድረግ ነው። የዛን ሰዓት እንግዲህ ድምፅም አለው ቢፕ ያደርጋል። ያው በጣም ከፍተኛ ድምፅ አይደለም እንጂ ነገር ግን ፖቴንሻል ካሜራ ዲቴክትድ፣ ፖቴንሻል ስፓይ ካሜራ ዲቴክትድ እያለ መረጃውን ፊት ለፊት ያሳየናል ማለት ነው። በዛ በቀላሉ መለየት እንችላለን። ወሬ ያላብዛባችሁ ቀጥታ ሙሉ ስክሪን ላድርግና ይሄ ገራሚ አፕሊኬሽን ሂድን ዲቫይስ ዲቴክተር ምን እንደሚሰራ አብረን እንየው ማለት ነው። ይመቻችሁ። በመጀመሪያ እንግዲህ
hidden device detector የምትለዋን ዳውንሎድ ያደረግናትን አፕሊኬሽን እንከፍታታለን። ልክ ስንከፍታት ይሄንን እንግዲህ አራት ኦፕሽን ያዘ የመጀመሪያ ሜኑ ይመጣልናል። የመጀመሪያው እንግዲህ detect spy devices ይላል። እሱ ላይ ነው እንግዲህ ሁሉንም ነገር የምንሰራው። ነገር ግን ወደ ታች ያሉትን ዝም ብለን እንዲሁ ገረፍ ገረፍ እናርጋቸው። detect infrared camera የሚለው ነብሶቼ ከዚህ በፊት ስለ infrared camera ነግሬያችኋለሁ ብያችኋለሁ። እሱን ማየት ትችላላችሁ። ያያችሁትም ከሆነ እንግዲህ በinfrared technology የሚሰሩ ካሜራዎችን የሚለይ እንትን ነው ማለት ነው ይሄኛው። ከዛም በሶስተኛው ላይ ያለው tips and tricks የሚለው እዛ ውስጥ እንግዲህ የተለያዩ ቦታዎች ላይ የምንጠቀማቸውን ምንም ቦታዎች ላይ ይሄ security ካሜራ ወይንም የደህንነት ካሜራው ይገኝበታል ብሎ የሚታሰቡበትን ቦታዎች ይጠቁመናል። ቤድሩም፣ ባዝሩም፣ ቼንጂንግ ሩም ወይም ደግሞ አውትሳይድ ከቤት ውስጥ ውጪ ባሉ ክፍሎች ማለት ነው፣ መንገድ ላይ ማለት ነው። ቤድሩም የሚለውን ስንመርጥ እንግዲህ የቴታ አካባቢ በመኝታ ክፍሎች ላይ ሊኖር እንደሚችል የሚጠቁመን ወይም ሐሳብ የሚሰጠን ዊንዶ ይመጣልናል ማለት ነው። እንዲሁ በተመሳሳይ ባዝሩም ምንም ስንከፍት ምን አካባቢ የደህንነት ካሜራዎች ሊቀመጡ እንደሚችሉ መጠቆሚያ ይመጣልናል ማለት ነው። እንግዲህ እነሱን ካነበብንና ከተረዳን በኋላ እንግዲህ ይሄን የመጀመሪያውን detect spy devices የሚለውን እሱ ጋር እንገባለን ማለት ነው። ሶስት እንደገባን ሶስት የተለያዩ እንደገና ሌሎች አማራጮች ያመጣልናል ማለት ነው። ከነሱ ከሶስቱ አማራጮች spy camera detector ይላል የመጀመሪያው፣ ሁለተኛው ደግሞ detect bug ነው የሚለው፣ ሶስተኛው detect spy device ነው። እንግዲህ ነፍሶችን ልክ እንደምታዩት እዚህ ስክሪኑ ላይ የመጀመሪያው spy camera detector የሚለው ላይ ነው እንግዲህ ገብተን የምንፈልገውን ነገር እንዲፈልግልን detect እንዲያደርግልን ካሜራም ከሆነ እንዲያገኝልን የምንመርጠው ማለት ነው። ሁለተኛ ላይ ያለው detect bug የሚለው የተለያዩ የድምጽ መቅጃዎች የደህንነት ድምጽ መቅረጫዎች ተደብቀው ከተቀመጡ እነሱን የሚያገኝበት የድምጽ detector ነው ማለት ነው። ከስር ያለው ደግሞ ሶስተኛ ላይ detect spy devices ማንኛውንም የሰለላ መሳሪያዎችን እንግዲህ detect የሚያደርግበት ሶስተኛ ኦፕሽን ነው ማለት ነው። እኛ ግን በቀላሉ security ካሜራ ስለሆነ የምንፈልገው የተደበቀ የደህንነት ካሜራ ስለሆነ የምንፈልገው የመጀመሪያው spy camera detector የሚስተለውን ኦፕሽን እንመርጣለን ማለት ነው። እንግዲህ እሱን ከመረጥን በኋላ እዚህ ጋር spy camera detect አድርጎ የሚያገኘውን ነገር በሙሉ እዚህ ጋር ፍለፊት እንደምትመለከቱት nothing detected ይለኛል። አሁን ትንሽ እንግዲህ ዞር ዞር ስል ደግሞ ይሄው እንደምትመለከቱት እዚህ ጋር detect ያደርጓል ማለት ነው። እዚህ ጋር ካሜራ አለኝ ማለት ነው። እንግዲህ እንደምትመለከቱት ነው ማለት ነው። እዚህ ጋር ስክሪኑ ላይ detect አድርጌያለሁ potential camera detected ነው ይለኛል። ነብሶቼ እዚህ ጋር እንግዲህ ያለውን የሴኩሪቲ ካሜራ ዩት እንዴት ዲቴክት እንደሚያደርገው እቺ መነጽር ደግሞ የሴኩሪቲ ካሜራ ያላት አይግላስ ነች። እቺን ደግሞ እንዴት መነጽሯ ላይ ያለውን ካሜራ ዲቴክት እንደሚያደርገው ተመልከቱ። እዚህ ጋር ደግሞ ሞባይል ስልክ ላይ ያለውን የፊት የሰልፊ ካሜራ እንዴት ዲቴክት እንደምታደርግ እቺ አፕሊኬሽን ተመልከቱ። እዚህ ጋር ደግሞ በአብዛኞቻችን ላፕቶፕና ታብሌቶች ላይ የሚገኘውን የፊት ካሜራ ወይንም የዌብ ካሞን እንዴት ዲቴክት እንደሚያደርግ ተመልከቱት። እንሳ ነብሶቼ እንዴት ነበር? ታዲያ ለዚህ ቪዲዮ ላይክ አይገባው፣ ኮሜንት አይገባው፣ ሼር አይገባው፣ ሰብስክራይብ ሳይገባው ይገባዋል ብዬ አስባለሁ። ስለዚህ የሚገባኝን እንድትሰጡኝ ጠይቃችኋለሁ። በስልካችን ጭነን ማንኛውም አንድሮይድ ስልክ ላይ ይሰራል። አብዛኞቹ ላይ ከ86% በላይ እንደሚሰራ ነው ያነበብኩት ያገኘሁት መረጃ ማለት ነው። ስለዚህ ማንኛውንም ስልካችን ላይ ተጠቅመነው ማግኔቲክ ሴንሰራችንን የስልካችንን ተጠቅሞ የሚሰራ አፕሊኬሽን ስለሆነ በእሱ ተጠቅመን ዲቴክት አድርገን እንግዲህ ያለውን ካሜራ ለይተን ማውጣትና ማወቅ እንችላለን ማለት ነው። ከአጭበርባሪዎት ለመጠበቅ እንግዲህ ይህንን ዘዴ
ይችን አፕሊኬሽን እንድትጠቀሟት መመክራችሁ ነው የሚሆነው ማለት ነው። ኢትዮቴክ ለዛሬ ነበርኝ ቆይታ አበቃው። እኔ ፋኑኤል ነበር። ይህ ደግሞ የምትመለከቱት ኢትዮቴክ ዩቲዩብ ቻናላችን ነው። ይመቻችሁ። ቻው።